ጊዜ ወደ ጊዜ ክቡር የሆነው የሰው ልጅዮትን እየቀጠፈና ጉዳት እያደረሰ የሚገኘው የትራፊክ አደጋ በመዲናችን አዲስ አበባ በ2012 ዓመተ ምህረት 449 የሞት አደጋዎች እንዲመዘገቡ ምክንያት ሆኗል። በርካቶች ላይም ከከባድ እስከ ቀላል የአካል ጉዳት ሲከሰት በርካቶች ንብረቶቻቸውን አጥተዋል። መረጃዎች እንደሚያመለክቱትም አብዛኞቹ የትራፊክ አደጋዎች የሚከሰቱት በአንዳንድ አሽከርካሪዎች ቸልተኝነትና እንዝላልነት ነው። በ2012 ዓመተ ምህረት ከ637000 በላይ የሚሆኑ አሽከርካሪዎች ላይም እርምጃ የተወሰደባቸው ሲሆን በከተማችን ከሚደርሱ የትራፊክ አደጋዎች 80 ከመቶ የሚሆኑት በእግረኞች ላይ የሚከሰት መሆኑን መረጃዎች ይጠቁማሉ። ሰላም ጤና ይስጥልን ውድ የትራፊክ ደንነት ፕሮግራም ተከታታዮቻችን እንደምን ሰነበታችሁ? በዛሬው ፕሮግራማችን በመዲናችን አዲስ አበባ በተለያዩ አካባቢዎች በተከለከሉ ቦታዎች የሚቆሙ ከከባድ እስከ ቀላል ተሽከርካሪዎችና መሃል መንገድ ላይ በማቆም ተሳፋሪ የሚጭኑና የሚያወርዱ አሽከርካሪዎች በትራፊክ ፍሰቱ ላይ የሚያሳድሩት ተጽዕኖና የተወሰዱ ያሉ እርምጃዎችን በተመለከተ የሚመለከታቸውን ባለድርሻ አካላት በማነጋገር ያዘጋጀነውን መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። ሰው ሰራሽ በሆኑ በርካታ መንስኤዎች ክቡር የሆነው የሰው ልጅ ሕይወትን እየቀጠፈ የሚገኘው የትራፊክ አደጋ የበርካቶችን ቤት በማንኳኳት ልባቸውን ሰብሯል። አደጋው በሚደርስበት ወቅትም በሀገር ኢኮኖሚና ተጎጂ በሆኑ ግለሰቦች ላይ የሚያስከትለው ማህበራዊ ኢኮኖሚያዊና ስነ ልቦናዊ ጫና ቀላል የሚባል አይደለም። የትራፊክ አደጋ አስከፊ ነው። ያው ከፍተኛው እንግዲህ የሰው ልጅን ህይወት የሚነጥቅ ነው። ከዛ ውጪ ደግሞ መስራት የሚችልን ሰው እንዳይሰራ የሚያደርግ ከከባድ አካል ጉዳት እስከ ቀላል አካል ጉዳት የሚያደርስ ነው። ሞራልን የሚነካ ነው። እነዚህ ነገሮች ተደምረው በቤተሰብ ላይም በግለሰቡ ላይም ትልቅ ተጽዕኖ የሚፈጠር ነገር እንደመሆኑ መጠን አስከፊ ብለን ከመንገልጻቸው ሁኔታዎች ነው ያለው። የትራፊክ አደጋ ሲደርስ የመጀመሪያ ተጎጂ የሚሆነው የሰው ልጅ ነው። ከዛ በኋላ በመቀጠል ንብረቶች ናቸው የሚወድሙት። ባለፈው የሐምሌ ወር እንኳን ብትመለከት ከ30 በላይ በትራፊክ አደጋ ህይወታቸውን ያጡ ሰዎች ናቸው ያሉትና በየጊዜው እየጨመረ ያለ ግን ሁሌ እየተነገረ ሰው ደግሞ ከዛ ነገር ተምሮ ሊስተካከል ያልቻለ በጣም እጅግ በጣም አስቸጋሪና አሳሳቢ ሆነ ያገረንም ገጽታ የሚያበላሽና የሚያጎድፍ ትልቅ የሆነ የዘመናችን አንድ ቻሌንጅ ነው ብዬ ነው የማስበው። ከተለያዩ የክልል ከተሞች በርካታ ተሽከርካሪዎች የሚፈርሱባት መዲናችን አዲስ አበባ ከ500000 በላይ የሚሆኑ ተሽከርካሪዎች በከተማዋ ይንቀሳቀሳሉ። በከተማችን በሚገኙ የተለያዩ አካባቢዎችም በቸልተኝነትና የራሳቸውን ሐሳብ በማንጸባረቅ የትራፊክ ህግና ደንብን በመጣስ ሲያሽከረክሩና ተሽከርካሪዎችን ሲያቆሙ የሚስተዋሉ አሽከርካሪዎችም በርካታ እንደሆኑ የተለያዩ አካላት ይናገራሉ። አሽከርካሪዎች በመጀመሪያ ደረጃ የሚያከብሩት ተቆጣጣሪ ነን እንጂ ህግን አይደለም። የትራፊክ ተቆጣጣሪ ፖሊሱን ነው የሚያከብሩት። ያው አብዛኛው ቦታ ላይ ትራፊክ ፖሊስ የሚደርሰው በመስቀለኛ ቦታዎችና አደባባዮች ላይ ነው። እነዚህ ቦታዎች የሚስተናበሩባቸው ወይንም ደግሞ የሚሳለጡባቸው ስለሆነ ትራፊክ እዛ ጋር ቆሞ የሚያስተናብርበት ሁኔታ አለ። ሌሎች ቦታዎች ላይ ግን ተደራሽ መሆን አይቻልም። እነዛ ተደራሽ ባልሆኑ ቦታዎች ላይ ምልክት ነው። ምልክቶችን ግን አሽከርካሪዎች አያከብሩ። ማቆም ክልክል ነው ተብሎ በሰዓት የተከፋፈሉ አሉ። ማቆም ክልክል ነው ተብሎ በክብደታቸውና በቶናቸው መጠን የተከፈላል። እነዛ ነገሮችን በሙሉ ማንንም አያከብርም። ምን ቸገረኝነት ይዞ የግል ስሜትን ወይንም ደግሞ የግል ፍላጎትን ብቻ በማንጸባረቅ ተደርድረው የሚቆሙበት ሁኔታ አለ። ለአውቶቡሶች ፈጥነው የሚሄዱበት ሁኔታ፣ ፍሰትን የሚያሳልጥበት ሁኔታ ነው ተብሎ የተዘጋጀውን ቦታ አሽከርካሪዎች ቆመውበት ነው የሚታየው። ብዙ ጊዜ በምንቀሳቀስበት አካባቢ ይሄ ሁኔታ አይቻለሁኝ እና ለረጅም ጊዜ መኪና ቆሙ ይሄዳሉ፣ መውጫ ዘግተው ይሄዳሉ። ተከታታይ የሚያቆሙትን ሰዎች መንገድ ሁሉ ይከለክላሉ። እና ይሄ ችግር አለ። አዲስ አበባ ክልል በስፋት የሚታይ ችግር ነው። ይሄ ችግር ደግሞ ዝም ብሎ መጥቷል ብዬ አላምንም። አሽከርካሪውም በራሱ ለምሳሌ ያልተፈቀደ ቦታ ላይ
ክፍት ቦታ ያለ መሃል ላይ አቁሞ የሚሄድበት አጋጣሚ አለ። ተደራጅተን ነው የምንሰራው መንግስት አደራጅቶናል። ግን ሰው ደግሞ ተደራጅተን ነው የምንሰራው ተነስልን ከዚህ ጋር ስትለው አይነሳልም። እዚህ ጋር እንግዲህ ያው ኢንተርናሽናል ላብራቶሪ ነው ያለው። ብዙ የውጭ ሀገር ዜጎች ነው የሚመጡት እዚህ ለምርመራ ማለት ነው። እና ተሳቢ መጥቶ እዚህ ጋር አቁሞት ሄዳል። እነሱ መኪናቸውን አንተው ደርበው ይሄዳሉ። ለትራፊክ አደጋ ሊጋለጡ ይችላል በዛ ሰዓት ላይ። ህግን ሳይሆን የትራፊክ ፖሊስ አባላት አሉ የሉም በማለት የሚያሽከረክሩ አሽከርካሪዎች ለሚከሰቱ የትራፊክ አደጋዎች ምክንያት መሆናቸው ሳይንስ በተለያዩ ቦታዎች የፓርኪንግ እጥረት እንደሚስተዋል ያራዳ ክፍለ ከተማ ትራፊክ ጥበቃና ቁጥጥር የሽፍት ኃላፊ ምክትል ኢንስፔክተር መላኩ ሽፈራውና አሽከርካሪዎች ይናገራሉ። ብዛት ያለው ተሽከርካሪ ያለ በከተማችን ላይ ወይንም እንደ ክፍለ ከተማችን ምስሌል ብዙ ተሽከርካሪ የሚንቀሳቀስበት ቦታ ነው፣ ማዕከል የሆነ ቦታ ነው። ከዚህ አኳያ ላይ ያው የፓርኪንግ እጥረቶች አሉ። ስለዚህ ተሽከርካሪዎች ባገኙት አጋጣሚ ሁሉ ነው እያቆሙ የሚሄዱበት ሁኔታ ያለው። ብዙ ህንጻዎችን አይተናቸው ከሆነ ከታች አስገዳጅ ህግ አለ። አይ ቲንክ ኢትዮጵያ ውስጥ አንድ ህንጻ ሲገነባ የፓርኪንግ ቦታ ይኑሮ ተብሎ አስገዳጅ ህግ አለ። ግን እሱን ወደ ተለያየ የንግድ ዘርፍ ነው አብዛኞቹ ህንጻዎች የሚያደርጉት፣ እነዛን የፓርኪንግ ኤሪያዎችን ማለት ነው። የፓርኪንግ እጥረቶች አሉ። በዚህ ምክንያት ነው ሰውም ደርቦ የሚያቆመው ዘግቶ የሚያቆመው በዚህ ምክንያት ነው። ስርቆትም ለስርቆት የተመቻቸ የሚሆነውም አንዱ በዚህ ምክንያት ነው። የትራፊክ ደንቡን ጥሰው የሚቆሙ ከከባድ እስከ ቀላል ተሽከርካሪዎችና መሀል መስመር ላይ ተሽከርካሪን አቁሞ ተሳፋሪን መጫን ማውረድ የትራፊክ ፍሰቱ የተሳለጠ እንዳይሆን ተግዳሮት ከመሆንም ባሻገር ሊፈጠሩና እየተፈጠሩ ላሉ የመንገድ ትራፊክ አደጋዎች መንስኤ መሆናቸውን ከዝግጅት ክፍላችን ጋር ቆይታ የነበራቸው አካላት ይናገራሉ። ክልክል ላይ መቆም፣ ደርቦ መቆም በትራፊክ ፍሰቱ ላይ ከፍተኛ ተጽዕኖ እያሳደረብን እኛ አይተነዋል። ምልክት ተከብሮና ሳይከበር የትራፊክ ፍሰቱ ምን ያህል እንደሚሳለጥ ፕራክቲካል አይተነዋል። ስለዚህ ከፍተኛ ተጽዕኖ እያሳደረብን ያለው ክልክል ምልክት ላይ፣ መሀል ላይ ደርቦ መቆም ትልቅ ችግሮች ናቸው። መንገድ በተዘጋ ቁጥር፣ ክልክል ላይ በተቆመ ቁጥር፣ ደርቦ በተቆመ ቁጥር መንገድ ይጠባል። ያ መንገድ ሲጠብ የትራፊክ ጃሙን ይዘጋል። ተሽልኮ ለማለፍ በሚሞክርበት ጊዜ ብዙ የንብረት አደጋዎች የሚደርሱት በመንገድ ጥበት ነው። ክልክል ላይ በመቆም ነው፣ ደርቦ በመቆም ነው ከፍተኛውን የንብረት አደጋ እያስመዘገብን ያለው። ስለዚህ ደርቦ መቆምና ክልክል ምልክት ላይ በመቆም የሚደርሰው አደጋ ከፍተኛውን ቁጥር ይይዛል። ከፍተኛ ችግር አለው እንጂ አንተ መንገድ ተዘግቶብህ መውጫ ተዘግቶብህ ወደ ላይ ወደፊት ወደ ኋላ ስትል ብዙ አደጋ ታደርሳለህ። በራስም ላይ አደጋ ታደርሳለህ። ሁለተኛ ደግሞ አሁን እንደኔ አይነት መኪና የያዘ ሰው ድንገት ይጠራል፣ መውጣት አይችልም። እና እንዲህ አይነት ችግሮች አሉ። የስነ ምግባሩም ጉድለት ስላለ ዝም ብሎ ባልሆነ ቦታ ላይ አቁሞ የሚሄድ ችግር አለ። ያው አሁን ጥሩ እየሆነ ነው። የመንገድ ትራፊክ ልጆችም እየተጨመሩ ነው፣ እሱን እያስከበሩ ነው። ግን ያው ለሌብነትም ይጋለጣሉ፣ አደጋም ያስከትላል ደግሞ ያልተፈቀደ ቦታ ላይ ሲያቆሙ። በከተማችን የሚታዩ የፓርኪንግ እጥረቶችን ለመፍታትና የትራፊክ ፍሰቱ የተሳለጠ በማድረግ አደጋን ለመቀነስ የሚመለከተው አካል ትኩረት ሰጥቶ ሊሰራ ይገባል ሲሉ ያነጋገርናቸው አካላት ያስረዳሉ። ተሽከርካሪዎች በጣም ግንዛቤ ወስደውበት ጥፋት መሆኑን አውቀው ጥፋት መሆኑንም ያውቃሉ። ከዛ ግንዛቤ ወስደው ሊማሩበትና ሊያስተካክሉት የሚገባ ነው ብዬ ነው የማስበው። እነዚህም በተለያየ የህንፃ ግንባታዎች የተለያዩ ግንባታዎች በሚደረጉበት ላይ የሚመለከተው አካል አሁንም ፓርኪንግ የሚሰራበት ፓርኪንግ የሚያዘጋጁበት እነዚ ህንፃዎች እያንዳንዳቸው 10 20 30 መኪና የሚቀንሱበት ሁኔታ ቢኖር የተሻለ ፍሰት ይኖራል የሚል እምነት አለኝ። አንዳንድ ጊዜ ደግሞ ያው የፓርኪንግ አጠቃቀማችንም ደግሞ መቆም የሚገባን ቦታ ረጅም ሰዓት የምንጠቀምበትን ቦታ ያለመለየት፣ በአጭር ሰዓት የምንጠቀምበትን ቦታ ያለመለየት፣ ጠዋት አቁመን ማታ የምናነሳው መኪናዎች አሉ። እነዚህ ችግሮች ናቸው። ስለዚህ እነዚህ ሊስተካከሉና ሊታረሙ የሚገቡ ነገሮች ናቸው። መፍትሄ ብዬ የማስቀምጣቸው ነገሮች ያው ግለሰቦች እንደ ግለሰብ የራሳቸውን ድርሻ መወጣት አለባቸው። መንግስት ደግሞ በራሱ የራሱን ድርሻ መወጣት አለበት። ለምሳሌ በህንፃዎች ስር ያሉ የፓርኪንግ ቦታዎችን ለመኪኖች ክፍት ከተደረገ የተወሰነ የትራፊክ ፍሰትን ወይም የፓርኪንግ እጥረትን ይቀንሳል። ሁለተኛ ደግሞ በተለያየ አካባቢ መንግስት ከአንድ ዓመት በፊት አናውንስ ያደረገው በሚዲያ አለ፣ በተለያዩ ቦታዎች ላይ የፓርኪንግ ኤሪያዎችን ቢልዲንጎችን እንገነባለን ብሏል። መንግስት ያን ቢያደርግ ይህንን ችግር ይቀርፋል ብዬ አምናለሁ። የአዲስ አበባ መንገድ ትራፊክ ማኔጅመንት የትራፊክ ቁጥጥርና ኩነት አስተዳደር ዳይሬክቶሬት ዳይሬክተር አቶ ቢንያም ጌታቸው የትራፊክ አደጋን ለመቀነስ በከተማችን በሚገኙ የተለያዩ ቦታዎች ከአዲስ አበባ ፖሊስ ኮሚሽንና ከደንብ ማስከበር ጋር በመሆን በርካታ ስራዎች መሰራታቸውን ጠቅሰው
የሚታዩ የፓርኪንግ ጥረቶችን ለመፍታት እየተሰራ እንደሚገኝ ተናግረዋል። የሚሰበሰቡ ዳታዎች አሉ። ከትራፊክ ፖሊሲ በተለይ የሞት አደጋ የሚመጣባቸው ቦታዎች እነሱን በልዩ ትኩረት በመስጠት ለእያንዳንዱ የትራፊክ አደጋ ቦታ አደጋ ደረሰበት ቦታ ደግሞ አደጋውን ሊያጠፋ የሚችል ነገር እናስቀምጣለን። በዛም የትራፊክ አደጋን እንቀንሳለን። ለምሳሌ የመጀመሪያው ያው ከፍጥረት ጋር በተያያዘ መንገድ ላይ ተሽከርካሪዎች ፍጥረታቸውን እንዲገድቡ ስፒድ ብሬከር እናስቀምጣለን። አሁን ከተማ ቦታ በከተማ ደረጃ ወደ 300 አካባቢ የሚደርሱ ቦታዎች ላይ የተቀመጡ የስፒድ ብሬከሮች አሉ። አሁን እነሱ አካባቢ ላይ ከዚህ በፊት ከነበረው አደጋ አንጻር ስናየው በጣም አደጋው እንደቀነሰ ያሳያልና የስፒድ ብሬከር ስራዎችን እንሰራለን። ሁለተኛ ደግሞ አንዳንድ ቦታዎች ላይ ደግሞ አይተ ከሆነ ያው ፍሰቱን ስታሳልጠውና ስታስተካክለው አደጋውን በተወሰነ ደረጃ ላይ ይስተካከላልና አደባባዮችን አፍርሰ ወደ መብራት የመቀየሩ አይነት ሂደቶችን ደግሞ ሁለተኛውን አሰራር አድርገን ነው የምንወስደው። ሶስተኛው ደግሞ አንዳንድ ጊዜ ደግሞ አደጋ በሚፈጸምበት ቦታ ላይ ምናልባት ከተማ ቦታዎች አንዳንድ ቦታዎች አንድ ሶስት ቦታዎች ላይ ተሰርተው ይታያሉ። አይተ ከሆነ ሴፍቲ ሮለር አለ መጋጫ ማለት ነው። ስትጋጭ አቅጣጫህንም ያስቀይርህ የሚችል ልክ እንደ በፊቱ ጥሰ መኖሪያ ቤት ውስጥ ምናምን የሚገቡትን ተሽከርካሪዎችን ለማለት ሴፍቲ ሮለር አለ። ሄደ ስትጋጨው የሚሽከረከር ነገር ስለሆነ አቅጣጫህን ያስቀይርህና ባለህበት ቦታ ላይ እንድትቆም የሚያደርግህ ሴፍቲ ሮለር ከተማ ቦታዎች ላይ ሰርተናል። ትራፊክ አደጋ የሚከሰትባቸው መንገዶች ደግሞ አንዳንዴ ስትመለከታቸው ረጅም ጊዜ ትልቅ ተሽከርካሪዎች ይቆማሉ። ስለዚህ ተሽከርካሪዎች በሚቆሙበት ጊዜ አሽከርካሪው አካባቢውን ለመቆጣጠር የአካባቢውን እይታውን ይገርደዋል፣ ይቀንስበታል። ስለዚህ በዚህም የተነሳ አደጋ ይፈጸማል። እይታውን ብቻ መቀነስ ሳይሆን አንዳንድ ጊዜ በመኪናም ተከልለው የሚመጡም ሰዎችም አሉ፣ በዚህም አደጋዎች ይከሰታሉ። ስለዚህ ይህም እንዳይሆን መንገዶቹን ደግሞ ግልጽ ማድረግ፣ በተለይ ከዋና ከዋና መንገድ ላይ ከባድ ተሽከርካሪዎችንም ቀላል ተሽከርካሪዎችንም ረጅም ጊዜ የሚቆዩ አሉ፣ 6 ወር፣ አመት፣ 2 አመት የሚቆዩ አሉ። እነሱን በማስነሳትና አካባቢን በማጽዳት እይታው እንዲጨምርለት በማድረግ ይሄም የሚሰራ አንድ ስራ አለ። እንግዲህ ፓርኪንግን ለማስተካከል እንግዲህ በተቋሙ ከዚህ በፊት የሚስተዳደሩና የተገነቡ አሉ። ለምሳሌ እንደ መገናኛ አይነት እንደገና ቦሌ ሮድ አካባቢ ላይ በተመለከታለ እና ከዚህ ባልተናነሰም ሰርፌስ ፓርኪንጎችን በማዘጋጀት ለህዝቡ ዴሊቨር አድርገናል። ለምሳሌ እንደ ካሳንቺስ አካባቢ ለመመልከት ይቻላል። ቦሌ አካባቢ ላይ፣ ቦሌ ሮክ አካባቢ ላይ፣ ሰንሻይን አካባቢ ላይ እንደዚህ አይነት አካባቢዎች ላይ ሰርፌስ ፓርኪንጎችን ለተሽከርካሪዎች ማቆሚያነት አውላል። ይሄ ብቻም ሳይሆን መርካቱን ብትመለከተው፣ አንዋር መስጊድ ፊት ለፊትን ብትመለከተው ዘመናዊ ስማርት ፓርኪንጎች ተቋቁመዋል። እነኚህ ማሳያዎች ናቸው እና ይበቃል ማለት አንችልም፣ ግን ብዙ የተፈቀዱ ቦታዎች አሉ በከተማ አስተዳደሩ። እነኛም ቦታዎችን ደግሞ ከከተማ አስተዳደሩ ተረክበን እዛ ላይም የማልማትም ስራም ለመስራትም በዝግጅት ላይ ነን ያለ ነው። የተወሰዱ ያሉ እርምጃዎች በቂ ናቸው ባይባልም የትራፊክ ህግና ደንቡን በመጣስ በሚያሽከረክሩ አሽከርካሪዎች ላይ እርምጃ እየተወሰደባቸው ነው ካሉ በኋላ እየተወሰዱ ያሉ እርምጃዎችም ተጠናክረው እንደሚቀጥሉ የአዲስ አበባ መንገድ ትራፊክ ማኔጅመንት የትራፊክ ቁጥጥርና ኩነት አስተዳደር ዳይሬክቶሬት ዳይሬክተር አቶ ቢናም ጌታቸውና የአራዳ ክፍለ ከተማ ትራፊክ ቁጥጥር ምክትል ኢንስፔክተር ኤፍሬም ተክለ ሃይማኖት ገልጸዋል። እርምጃው በቂ አይደለም። እርምጃ እየወሰደን ያለ ነው በተቀናጀ መንገድ። ምንድነው ዋናው ቁም ነገር እንዲያዝልን የምንፈልገው? ያው መንገድ ሲሰራ ዋነኛ ዓላማ መንቀሳቀሻ ነው እንጂ ረጅም ጊዜ ማቆያ አይደለም። አሁን አዲስ አበባ ከተማችን ላይ ስንመለከት አሁን ከባባር ተሽከርካሪዎች የሚባሉት ረጅም ጊዜ ነው መንገድ ላይ የሚቆሙት። ይህም ብቻም አይደለም፣ አንዳንድ ቦታዎች ላይ ብትመለከት አሁን ከዚህ ከሰባራ ባቡር አንስተ እስከ እንቁላል ፋብሪካ ብታየው አብዛኛው የመጨረሻዋ ሌን ላይ ፓርኪንግ ና የምትሆነው። ፓርኪንጓ ደግሞ የምትሆን የስራ ፓርኪንግ ነው። ዝሞሉ ተሽከርካሪ ለማቆም ሳይሆን ፓርክ ያደርጋሉ፣ ታፒሴሪያ ያሰራሉ፣ ተሽከርካሪውን ፓርክ አድርገው ሽያጭ ያካሄዱበታል። አዳዲስ መኪናዎች ሽያጭ ይካሄድበታል። ይህን አካባቢ እንደ ምሳሌ ያነሳን እንጂ ቦሌ አካባቢ ላይም ይሄ ነገር በስፋት ይታያል፣ ቄራ አካባቢ ላይም በስፋት ይታያል። ስለዚህ እነኚህ ነገሮች ደግሞ በተቀመጡ ቁጥር ለትራፊክ መጨነቅ የሚኖራቸው አስተዋጽኦ ከፍተኛ ነው። ስለዚህ ይህንን ለመቀነስ ምንድን ነው እንደ ስትራቴጂ አድርገን የወሰድ ነው ምንድን ነው ተሽከርካሪዎችን እንዲያነሱልን የመጀመሪያውን ማስታወቂያ እንለጥፋለን። በ24 ሰዓት በ72 ሰዓት ተሽከርካሪውን እንዲያነሱን እናገራለን። ያንን ማያነሱ ሰዎች ሆኖ ስንገኝ ግን የራሳችን የክሬን አገልግሎት ስላለ በክሬን አገልግሎት አንስተን ሰርፌስ ፓርኪንግ ቅድም አለን ብዬ በገለጽኩ ቦታዎች ላይ በማሳረፍ ሰዎቹን እንዲቀጡ እናደርጋለን። ግን አሁን በዚህ ይቀጥላል ማለት ግን አይደለም። ሌላ አሰራርም እያበጀን ያለ ነው። ምክንያቱም እኛ ተሽከርካሪ እያነሳን የተሽከርካሪ ገንዘብ እየተቀበልን መሄድ አይደለም አላማችን። ሰው ተምሮ መንገዱን ክፍት እንዲያደርግልና መንገዶች ሁሉ ለታለመላቸው አላማ እንዲውሉ ነው የምናደርገው። በአሁኑ ሰዓት ደግሞ የተለመደው ምንድን ነው ጎማ ፈቶ መሄድ። ተሽከርካሪውን በድንጋይ ላይ ደግፈውት ጎማውን ፈተውብህ ይሄዳሉ። የዚህን ጊዜ ደግሞ አስቸጋሪ ነው የሚሆኑ በክሬን ለማንሳት ጎማ ከሌለው አደጋ ውስጥ ነው የምትሆነው ማለት ነው ተመልሰ። ስለዚህ ይሄም ችግርም ቢገጥመንም ስራችንን ለማቆም አልተገደንም። ራሳችን ደግሞ ጎማ እናመጣለን፣ ጎማ ሰክተን ይዘን ነው የምንሄደው። ስለዚህ ከዚህ በኋላ ላይ የምናደርገው ምንድን ነው የጎማውን ኪራይ
ሲቀጥል ደግሞ ከጎማ ክራ በተጨማሪም የጉልበቱን ሰራተኛም ከዛ የክሬኑን ከዛ የፓርኪንጉን አርገን ደግሞ ኖርማሊ ይሄን በማድረጉ ደግሞ ሌላ ጥፋት ስለሆነ ይሄን ለዚህ ጥፋት ደግሞ ተመጣጣኝ ሆነ የገንዘብ መጠን አስቀምጠናል። አንድ ምን ተበቀው መመሪያ ነበር አሁን ጻርቆልናል። ስለዚህ ከዛሬዋ ቀን ጀምሮ በዛ መመሪያ ላይ ስለምንተዳደርና ስለምንሰራ ቁጣቱ እንደበፊቱ ያገልግሎት ክፍያ ብቻ አይደለም የምትከፍለው ማለት ነው። ካገልግሎት ክፍያ በተጨማሪ ምንድነው የምትደረግብ ቁጣት ይጣልባል ማለት ነው እንጂ ጎማ ተፈቶ ተሽከርካሪ ወር ሁለት ወር መንገለ ተስቀምጥም ድንግ ያርገ አንድ መንገር ነው መታበላሽ ሁለት ለትራፊክ አደጋ መከሰትም ምክንያት ነው የምትሆነው። ስለዚህ ጠበቅ ያለ የቁጣት እየጣለ ነው የምንሄደው ማለት ነውና አሁን ወደ እሱ አሰራር እየገባን ያለ ነው ለማለት ነው። የትራፊክ ፖሊሶቻችንን በተቻለ መጠን የመኪና ጎማ በሎከር በማሰር ታርጋ በመፍታት ሰሌዳ በመመዝገብ ከፍተኛ ጥረት ያደረግን ነው። በቂ ግን አይደለም። አሁንም በከተሞቻችን ላይ ከፍተኛ ምልክት ላይ የመቆም መሃል ላይ የመወር የመጫን ሰው የትራፊክ ቁጣትን አሁን ምን ያው ነገር የትራፊክ ቁጣት ገንዘቡን እንደ ተራ ነገር ማለት ይሄ ነው። ምንም ነገር በቃ 100 ብር ተከሰሰ 200 ተከሰሰ ምንም የማይሰማው ሽካሪ ብዛት ነው ያለው። አሁንም ወደፊትም ህግ ለማስከበር ቁርጠኛ የሆነ ስራ እየተሰራ ነው። በዚህ ነው የምንቀጥለው። ቀጣይ የትራፊክ ፍሰቱ የተሳለጠ ለማድረግና አደጋዎችን ለመቀነስ በርካታ ስራዎች ታቅደው ወደ ስራ መገባቱን የአዲስ አበባ ትራፊክ ማኔጅመንት የትራፊክ ቁጥጥር ኩነት አስተዳደር ዳይሬክቶሬት ዳይሬክተር አቶ ቢንያም ጌታቸው ያስረዳሉ። ይሄንን የከተማውን የትራፊክ እንቅስቃሴ እንደፈለገ የሚሆን የትራፊክ እንቅስቃሴን መስመር ማስያዝ ነው የመጀመሪያው ጥያቄ የሚሆነው ማለት ነው። ሁለተኛና ትልቁ ነገር ደግሞ አርገን ምን እየወሰርን ያለነው ምንድነው ሰዎች ሞር ባጠፉ ቁጥር ለትራፊክ አደጋ የትራፊክ ህግን የሚጥሱ ከሆነ የትራፊክ አደጋ ለመፈጸምም የትራፊክ አደጋ በእነሱ ላይ ለመድረሱ አንዱ ምክንያት ነው የሚሆነው። ስለዚህ ሰዎች በሚያጠፉ ጥፋት መሰረት ደግሞ ሪከርዲንግ ሲስተም ጀምረናል። ሰዎች በሚያጠፉ ጥፋት መሰረት ሪከርድ እየተደረገ በአመት ውስጥ ነጥባቸው የተያዘባቸው ነጥብ ከ17 እስከ 21 ከደረሰ መንጃ ፈቃዳቸው ለ3 ወር ይታገዳል። እነሱም እንደዚሁ ትምህርት ወስደው ነው ተመልሰው ወደ ሲስተም ውስጥ የሚገቡት። ይሄም ሌላው እንደሚሰራ ስራ ነው። ሌላው ግን መንገዱ ላይ የሚሰሩ ስራዎች አሉ። አደጋ ለመቀነስ የአደጋውን መጠን ደግሞ የመቀነስ ስራዎችም ቅድም በጠቀስኳቸው መሰረትም እየተካሄደ ነው ያለው። ሌላው ተደጋጋሚ አደጋ የሚደርስባቸው ቦታዎች አሉ። ይሄ ብላክ ስፖት ተብሎ የሚጠራው እነሱ ለነሱ ቦታዎች ደግሞ ሶሉሽን መስጠት ለምንድነው አደጋ የሚደርሰው የኢንጂነሪንግ ችግር ነው ያለበት ወይስ ምንድነው የሚለውን ኢንቨስቲጌት በማድረግ ለዛ ደግሞ የሚሆን ሶሉሽን ዲዛይን እናደርጋለን ማለት ነው። ከዛ በተረፈ ደግሞ በጣም አደጋ የሚደርስባቸው ቦታዎች ላይ ፍጥነታቸውን ቀንሰው እንዲሄዱ እሱንም የማድረግም ስራም እየተሰራ ነው ያለው። አዳዲስ መታጠፊያዎችን እንደገና በማዘጋጀትና መብራት በመትከል እንቅስቃሴውን ኮንትሮል ለማድረግ ሞክረናል። እስካሁን ያ መብራት ከተተከለ በኋላ ላይ የተሽከርካሪዎች እንቅስቃሴን ኮንትሮል እየተደረገባቸው ስላለ ፍጥነታቸውን የቀነሱ ስለመጡ በተወሰነች ደረጃ ላይ ያው ረጅም ጊዜ የሚፈልግ ቢሆንም ቀንሷል አልቀነሰም ብለህ ለማለት ግን አሁን እንደ መነሻ ግን ስትመለከተው እንቅስቃሴያቸው እየተገታባቸው ስለሆነ አደጋን የማድረስ እድላቸውም እየቀነሰን የመጣና እንደዚህ አይነት ስራዎች ደግሞ በሰፊው ከተማ ውስጥ ይሰራሉ። የዚህ ግንዛቤን የመፍጠሩም ደግሞ ስራም እንደዚሁም በተመሳሳይ ነገር ይሰራል። መጨረሻ ላይ የፓርኪንግንም አገልግሎቱን አስፈተን እንሰራለን ብለን ያቀርነው እሱም በሚሰራበት ሰዓት ላይ አዲስ አበባ ላይ ያለውን የትራፊክ አደጋን እንቀንሳለን ብለን እናስባለን። የትራፊክ አደጋ የበርካቶችን ቤት እያንኳኳ ነገ የሀገር ተስፋ የሆኑ ወጣትና ህፃናት ዜጎችን ቀጥፏል። ታዲያ አደጋው የሁላችንን በር እስኪያንኳኳ መጠበቅ አለብን? ውድ የተከበራችሁ ተመልካቾቻችን፣ ነገን የተሻለ ለማድረግና የተሻለ ዜጋ ለማፍራት ህግን አክብሮ በማስከበር ዛሬም በጥንቃቄና በማስተዋል መንቀሳቀስ ይጠበቅብናል እያል ቀጥሎ በሚተላለፉ መልእክቶች ተሰናበትን። ሰላም። ምልክት ማለት ይናገራል፣ ተናጋሪ ነው፣ አትቁም ማለት ነው። ስለዚህ ይሄኛው የትራፊክ ፖሊስ መጣ አልመጣ ሳይሉ ምልክቱን ቢያከብሩ ደርበው ባይቆሙ አደጋን ለመቀነስ ከፍተኛ አስተዋጽኦ አለው። በነገራችን ላይ አደጋን የመቀነስ የትራፊክ ስራ ብቻ አይደለም፣ የሁሉም ዜጋ የተባበረ ስራ ነው። ሁላችንም ተባብረን ህግን ካከበረ ህግ እኮ የዘመናዊ ሰው መገለጫ ነው ስለዚህ ዘመናዊ ሰው ህግ ያከብራል። ትራፊክ መጣብኝ አልመጣብኝ ሳይሉ ሁሉም አሽከርካሪ ደርበው ባይቆሙ ክልክል ምልክቶች አሁን ከሞላ ጎደል ትራፊክ ማኔጅመንት በሁሉም ቦታ ላይ ጥሩ ምልክቶች፣ ግልጽ የሆኑ ምልክቶች እያስቀመጠ ነው። ያ ምልክት ሁሉም አሽከርካሪ ቢያከብር መልካም ነው። እኔ እንደ መልእክት የማስተላልፈው ጥንቃቄ ነው። ጥንቃቄ መውሰድ ነው የሚያስፈልገው። ምክንያቱም በተለይ በዚህ በመንገድ ላይ በተለይ በእንቅስቃሴ ላይ ብዙ ችግር አለ። በቀኝ የነበረው በግራ ሊገባ ይፈልጋል። መብራት እየተከታተለ ነው የሚሄደው። ማንም ሰው ወደ የሚሄድበት ቦታዎች ላይ ቀጠሮ ካለ ትምህርትም ካለው የስራም ጉዳይም ካለው ቀድሞ መነሳትን ልምድ ቢደረግ ነው። ብዙ ጊዜ አሁን ለሁለት ሰዓት ተኩል ቀጠሮ ሁለት ሰዓት ተኩል ላይ ከቤት ወጥቶ ረፍዶብኛል ብለው ነው ብዙ ጊዜ ሰዎች በፍጥነት የሚሄዱት። ና ይሄን ልምድ ባይፈጠር ባይለመድ ና ቢቀር
ቀድመ ፕሮግራም በማድረግ መስራት ቢቻለም ይሄም አንድ እንትን ነው ያስባለው። ሌላው በተሽከርካሪ ፍጥነት በመጨመር ያሰብክበት ቦታ ላይ ትደርሳለህ በየኔ ነው ያላሰብም ልትደርስ ትችላለህ ዛሬ ነገ ግን ላትደርስ ትችላለህ። ስለዚህ አንድ አሽከርካሪ መርሁ መሆን አለበት ብዬ ማሰበው አንድ ቦታ ላይ በፍጥነት መድረስ ሳይሆን በሰላም መድረስ ነው ታሳቢ ማድረግ ያለበት። ሰው ኃላፊነት ሊሰማው ይገባል። Ashkar kul tigar sal zamanen Ashkar kul tigar sal zamanen Ashkar kul tigar sal zamanen Ragabele betikisinda